አምስተኛ ቀን ባስቆጠረው የጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት ናዳ አደጋ ያልተገኙ አስክሬኖችን መፈለጉ ተጠናክሮ ቀጥሏል። ታደለ ገላዬ የአራት ቤተሰቦቹን አስክሬን ቀብሮ አምስተኛ የእህቱን አስክሬን በዛሬው ዕለት ከአድካሚ ፍለጋ በኋላ አግኝቷል። ወንድምና እህቶቹን አጥቶ ብቻውን መቅረቱን ይናገራል። ባይራሻ ወታደረሽን አይቅስ ናማንሶ ቄሰሽን አይቅስ እዛንሶ ቦረን አጋደሽን አይቅስ ዲያሚቸንቲ ናምንታሽን ናምንቲ አይቅስ ኡሱፑና ፔሶ ታካንቺ አትስ። ታላቅ ወንድሜ ወታደር፣ ሁለተኛው ደግሞ ቄስ፣ ታናሽ ወንድሜ ደግሞ የበሬ ነጋዴ ነበር። ወንድሞቼን በዚህ አደጋ አጥቻለሁ። ሁለት እህቶች ነበሩኝ፣ እነሱም ሞተዋል። ከስድስታችን ብቻዬን ነው የቀረሁት። ቀድሞ የተገኙት አስክሬኖች ተቀብረዋል። የእህቴን አስክሬን በማግኘቴ ደስ ብሎኛል። ፈጣሪን ከማመስገን ውጪ ምን ይባላል? ከጎኔ የሚቆም ሰው አጣሁኝ። የአባቴ ቤት ባዶ ቀርቷል። ታዋሳ ጎርደስ ታይሸተፈደስ ኦተናው አሰደስ ዲቀናው ዴራ ታረቀናው አሰደስ ታማዋኖታ ወይዘሮ ማርታ ቦሌም በዛሬው ዕለት የባለቤቷን አስክሬን አግኝታለች። በዚህ አደጋ ልጇንና ባለቤቷን ማጣቷን ትናገራለች። ታስቴ ናይታው ለሆስ ሁናይንዳ ሆስ ሁናይታ ፈይስ ነይ አይቃስ ኢላፕ ነይ ታው ደስ ኤሮ አዋይ አይቂስ ነማ ኤሮ አዝናይ አዝናይ አይቂስ ኤሮ ኤሮ ለማታ ካሃ ደማዲ ናቁ አይዛ ደማሳች ኤሮ ደማስ። ስምንት ልጆች አሉኝ። ከስምንቱ ውስጥ አንዷ ልጄ ሞታለች። የባለቤቴና የልጄን አስክሬን አግኝቻለሁ። ዛሬ የጎረቤቴ አስክሬን ሲገኝ ባለቤቴ መስዋዕት አጠገብ ይሆን ወይ ብዬ ስጠብቅ ተገኘ። ከዛ ማመስገን ጀመርኩኝ። ባለቤቴ ያለ አባትና እናት ነበር ያደገው። ሰዎች አታግቢው ሲሉኝ ነበር። ተጋብተን ብዙ ልጆችን የወለድነው። ባለቤቴ ብርቱ ሰራተኛ ነበር። ልጄ ደግሞ ስምንተኛ ክፍል ተማሪና ለቤተ ክርስቲያን የምትታዘዝ ዘማሪ ነበረች። ነገር ግን ይህ አደጋ ልጄን ነጠቀብኝ። የሌዳ ወስሙን አይታፌ ይስና ያዳሮ ሲቆና ሽንቅያና ትምህርት ሆስሙን ክፍለ ተማረና ኦንጋሽ ቀሲ ላይሰስ ቡንቅስ ኪተትለና ሀራን አንጋሽ ዳውሽን ትዛዘ ጊሾ ጋደ አዋ ዛዛዘትለና አየ ዛዛዘታ ዞሳ ኬታ ሲተታስ ዘማሬ ኬዳናሽን ጡበታስ አዋይ ቀናይታ ድቸዳ ሱረዳን ጨነግ ይህን ወቴ አይባ ሱረዳ ይዳኮይ ወጣት ክብቱ ኪደም 21 ቤተ ዘመዶቹ አስክሬን መገኘቱን ትናገራለች። አንድ ቤትስ እስን ያደረስ መዳይን እስን ቤት ተበቁ አያ ሆስፒታል እንደው 21 ቤተ ዘመዶቹ አስክሬን ተገኝቶ ተቀብሯል። የእህቴ አስክሬን አልተገኘም። እናቴ ከዚህ አደጋ ተርፋ ሆስፒታል በሕክምና ላይ ትገኛለች። ማቅ ለብሰን 5 ቀን ሙሉ አስክሬን ይገኝ ይሁን ብለን እየጠበቅን ነው። አስክሬን ሳይገኝ በፎቶግራፍ እያለቀስን እንገኛለን። አሁንም ሰዎች እየፈለጉልን ይገኛሉ። በገዜ ጎፋ ወረዳ በደረሱ 2 የመሬት ናዳዎች በርካታ ዜጎች ሕይወታቸውን አጥተዋል። ያልተገኙ አስክሬኖቹን ለማግኘት በእጅ የሚደረገው አስቸጋሪ ቁፋሮም ተጠናክሮ ቀጥሏል።